pictures. Thank you. BB, come to edit pictures. Thank you. BB, come to edit pictures. እና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። ለዚህ ቻናል አዲስ ከሆናችሁ ሼር እና ላይክ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። መግቢያ ላይ እንዳያችሁት መንትያዎቹ ዶክተሮች ከዚህ በፊት አስተውሳለሁኝ የዛሬ 4 አመት 5 አመት ይሁን ብቻ ሴፉሾ ላይ ይሁን የት ብዙም ባላስተውስም ኢንተርቪው ተደርጎ ነበርና እነሱን መለየት ሰው እንደሚቸገርና ሁለቱም ደግሞ በጣም ነው የሚመሳሰሉት እኔ እንጃ ቁመት መልካቸው የፀጉራቸው ስታይል አለባበስ ሁሉም ነገር ይመሳሰላልና መለየቱ ትንሽ የሚከብድ ይመስለኛልና የሚሰሩበት ሐኪም ቤት ራሱ እንደተቸገሩ ሲያወሩ ሰምቼ ነበርና ግን አንድ የማረሳው ነገር ምን አለ መሰላችሁ ያኔ ሲጠየቁ ሁሉም ነገራችሁ አንድ ነው ሲከፋችሁም ስትደሰቱም ሁሉም ነገራችሁ ስለሚመሳሰል እንዴት ነው ሰርጋችሁ አንድ ላይ ማድረግ ትፈልጋላችሁ ወይ ተብሎ ሲጠየቁ ቢሆን እግዚአብሔር ቢፈቅደው አንድ ላይ ቢሆን ደስ ይለናል ያሰብንበትም ነው ብሎ ሲናገሩ ነበር ያኔ ሁሌም የሚያወሩት ነገር ነው መሰለኝና እግዚአብሔር ደግሞ ፈቅዶት በእውነት ምኞታቸው ሰምረው ሰርጋቸውም አንድ ላይ በደመቀ ሁኔታ እንግዲህ በሽራተን አዲስ አበባል ማለት ነው በጣም ደስ ይላል በእውነት መንትያ እኮ በጣም ነው ደስ የሚለው መንትያ በነገራችን ላይ ሲከፋቹ አብሮ የሚከፉበት ነገር አለ አንዱ ተከፍቶ አንዱ ደስተኛ አይሆንም አንዱ ደስተኛ ሆኖ ደግሞ አንዱ አይከፋምና ውስጣቸው የሆነ የሚገናኝ ነገር አለ ብዙ መንትያዎች ሲናገሩት እንደሰማሁት ከሆነ ማለት ነው አንዳንድ መንትያዎች ደግሞ በምንም የማይመሳሰሉ በመልክ በቁመት በምንም ነገር የማይመሳሰሉ መንትያዎችም አሉና የነዚህ ደግሞ የተለየ ነው ከቁመት እስከ ጸጉር ማለት አስባችሁታል በጣም ብዙ ነገራችሁ ይመሳሰላልና መልካም ትዳር ያድርግላችሁ በእውነት በጣም ነው ደስ የሚለው አስተውሳለሁኝ የራሳቸው ክሊኒክ ኖሯቸው ራሳቸውን ከቻሉ በኋላ እንደሚያገቡ ኢንተርቪው ተደርጎ ሲመልሱ ሰምቼ ነበር በእውነት በጣም ደስ ብሎኛል ያኔ አስተውሳችኋለሁኝ በደንብ አስተውሳችኋለሁኝ ለምን አንድ ሚዲያ ላይ ቀርቦም ነበር አንድ ብቻ አይደለም ሁለት ቦታ ነው መሰለኝ የቀረቡት እነዚህ መንትያዎች ማለት ነውና አስተውስ በደንብ አስተውሳለሁኝ በጣም ደስ ብሎኛል በእውነት መልካም የፍቅር ዘመንና መልካም የትዳር ዘመን ያገባችሁ መልካም የፍቅር ዘመን ወለዱ ከበዱ ከትዳር በኋላ ያው ልጅ ነው የሚታሰበው ያልወለዳችሁ በእውነት እግዚአብሔር አምላክ በማይቋርጥ እጁ ልጅ ይስጣችሁ እኔ ልጅ በጣም ነው የምወደው ፈጣሪ አምላክ መንታ መንታውን እንዲሰጠኝ ምኞቴ ነው እንዶ እግዚአብሔር ያደራን መንታ ብቻ ሰጠኝ በደስታ ፋንድሻ እንደሆነ አድርገኝ ማለት ትፈልጋለሁኝና አግብታችሁ ያልወለዳችሁ በእውነት የመውለድ ፍላጎት ኖሯችሁ ያልወለዳችሁ ሰዎች እግዚአብሔር አምላክ ፍሬ ይስጣችሁ ማለት ፈልጋለሁኝና እነዚህ ልጆች ሳያቸው በጣም ደስ ብሎኛል እንግዲህ አለባበሱ ባለቤቶቻቸው ራሱ ትንሽ ሰከን ያለ ሰው እንደዚህ አይነት ሰው ደስ ይለኛል ሁለቱም አንድ አይነት እድሜ ላይ ነው ያሉት ያገቡት ባል ራሱ ማለት ነውና በጣም ነው ደስ የሚል በጣም በጣም አንድ ሰው የሆነ በሰል ያለ ሰው ሲያገባ እኔ ደስ ይለኛል በእውነት እኔ አሁን ጣ ያለ ሰው ነው የምፈልገው እንጂ ልጁ ምናምን እኔ ማሳደግ አልፈልግም እነዚህ አሁን እንደውም ባልየው ትንሽ ይበልጣል አንዱ በተለይ ማለት ነውና ምርጫቹ ወድጆ አለሁኝ ሰዎች እንደዚህ ምረጡ ፈላ ለፈላ ተውለት ፈላዎቹ ይጀናጀኑ ጊዜ ስላላቸው እነሱ ቢጀናጀኑም ጊዜው አያልቅባቸውም እኛ ደግሞ ትንሽ እድሜያችንም ስለሄደ አሁን የ20 ምናምኑን ወጣት አምጥቼ ይጀናጀናለሁኝ ብል ተጀናጅኘው ጥሎኝ ነው እንጂ የሚጠፋው ሌላ ትርጉም የለውምና ጣ ያለውን ግን ከፈለኩኝ እሱም ጣ ብሏል እኔም ጣ ብዬ ያለሁኝና ትዳራችን ያማረና ደስ የሚል ይሆናል ብዬ ተስፋ አደርጋለሁኝና ትንሽ በእድሜ የሚበልጣችሁን ሰው አግቡ ማለት እፈልጋለሁኝ ማለት ነው በእድሜ የሚያሳችሁ ሰው ማግባት አስፈላጊ አይደለም በእውነት ለምን ገና አግብታችሁ ያ ሰው ማሳደግ እንደም ሴት በእድሜ ብታንስ ይሻላል ወንድ ልጅ በእድሜ ከሚያንስ ማለት ነው ለምን ወንድ ልጅ በእድሜ ካንቺ ካነሰ በቃ ልጅን ማሳደግ በዩ ልጅ ማሳደግ ኑሮ ማሳደግ አለ በዛ ላይ ደግሞ ልጅም ይመጣል ሁለት ልጅ ይሆኑብሻልና ሴት ሆይ እድሜሽ ትንሽ ከሄደ
እድሜው ይሄደ ወንድ አግቢ ከ30ዎቹ የዘለለ 30ዎቹ ምናምን ውስጥ ያለ ትልቅ ነው ያልኩኝ አይደለም። አንዳንድ ልጆች የሚሰሩት ስተት ስላለን ነው። የ20ውን አመት አምጥቶ የ30ዋን አመት ሴት ድቅን ታደርገውና ከዛ በኋላ ሲጨቃጨቁ ሲፈራገጡ ምናምን ይቆዩና ከአንድ ወር በኋላ መልሶ ይለያያሉና ያ ነገር ከመሆን እድሜ ጣ ያለ ሰው አግቡ ማለት ፈልጋለሁኝ። እነዚህ መንቲያዎች እንግዲህ ሁለቱም ወንዶች እኩል እድሜ ላይ ይመስሉኛል። በጣም ሲታዩ ግርማ ሞገስ ያላቸው እንደ ሴቶቹ ትንሽ እድሜያቸው ደስ ብሎኛል በጣም ማለት ነው። ያንቺ መቼ ነው አትሉኝም? ያኔ ደግሞ እግዚአብሔር አምላክ የፈቀደው ቀን በ2016 ግን ጠብቁ። በቃ ይህ ዓመት አልቆ በ2016 በስማ ባገባ ልጆች ቢኖሩኝ በጣም ደስ የሚለኝና ምኞቴም ነው። ለምን ትንሽ ከድሮ ነገር አሁን ላይ በስያለሁኝ። በዚህ አጋጣሚ ግን ከዚህ በፊት ከማገባ አሁን ባገባ ነው ለትዳሬ በጣም ጎበዝና ጠንካራ ሴት መሆን የምችለው። ከዚህ በፊት እንኳን አላገባሁኝ በነገራችን ላይ፣ በእውነት ነው የምላችሁ። ከዚህ በፊት ባገባ ብዙ ነገር አላውቅም ነበረ። ምክንያቱም የሆነ ልጅነት የሚሉት ነገር ነበር አይደል? ከስደት በፊት ባገባ እኔ እንጃ ትዳሬ ይህን ያክል ዋጋ ይኖረዋል ብዬ አላስበው ነበረ። አሁን ደግሞ ስደት ከመጣሁኝ በኋላ ደግሞ የበለጠ በስያለሁኝ፣ ትልቅ ሆኛለሁኝ። እና አሁን ባገባ ደግሞ አንደኛ ነገር ለባለቤቴም ያለኝ ፍቅር እየጨመረ ይሄዳል። ሁለተኛ ነገር ደግሞ ለትዳሬ ጠንካራ ሆናለሁኝ። ሶስተኛው ነገር ደግሞ ትዳሬን አክብሬ ቤቴን ብዬ እኖራለሁኝ። ለምን ያ የሚዘለልበት ያ 18ቱ 20ው ምናምን ከዘለላችሁ በኋላ በእውነት ነው የምላችሁ የሆነ የምታስቡት ነገር ሁሉ ለነገ ነው። ትላንትና ግን ለነገ የሚሉት ነገር አልነበረም። ዛሬ ብቻ ነበረ፣ ዛሬ ብቻ ደስ ብሎኝ፣ ዛሬ ብቻ ምናምን የሚሉት ነገር ስለነበረ አሁን ባገባ እኔ በጣም ደስተኛ ነኝ። በእውነት ከዚህ በፊት እንኳንም አላገባውኝ፣ ከዚህ በፊት ያልሆነው ነገር እንኳንም አልሆነም። በጣም ደስ ይለኛል ስላልሆነ ማለት ነው። እና አሁን ባገባ ባሌን በጣም ደስተኛ አድርጌ በደስ በሚል ሁኔታ አኖረዋለሁኝ ብዬ ተስፋ አደርጋለሁኝ ከእግዚአብሔር ጋር ማለት ነው። እናንተ ያገባችሁ ሰዎች በእውነት ባላችሁን አክብሩ። ወንድ ልጅ በጣም እንዲከበር ይፈልጋል። ወንድ ልጅ እንዲናቅ አይፈልግም። ወንድን አክብሩ። ትዳራችሁ ለትዳራችሁ ዋጋ ክፈሉ። ይሄ ዛሬ ተለያይቼ ነገ አገባለሁኝ፣ ወንድ ቢሄድ ወንድ ይመጣል፣ ወይም ደግሞ ወንዱን ደግሞ ሴት ብትሄድ ሴት ትመጣለች የሚለውን ነገር ደግሞ ብዙም አልደግፍም። እኔ ያዝነውን ይዘን በስነስርዓት እና በፍቅር ብንኖር ይሻላል ብዬ ተስፋ አደርጋለሁኝና ባሎቻችሁን ጠበቅ አድርጉ። ሰው ሁላ እያገባ ነው። እኛም ደግሞ ከስደት መልስ እንድናገባ ፈጣሪ አምላክ ይርዳን ማለት እፈልጋለሁኝ። እንግዲህ መንቲያዎቹ ሳያቸው በጣም ደስ ብሎኛል በእውነት። ትላንትና ግን ውሸት ነበረ የመሰለኝ፣ መንቲያም አልመሰሉኝም የሆነ ሰዓት ላይ ታውቃላችሁ። አሁን ደግሞ ይሄ ፎቶሾፕ ምናምን ከመጣ በኋላ ብዙ ነገር መለየት ስለሚያቅት እንደዛም ነገር ነው የመሰለኝ። ግን ከዚህ በፊት አስታወስኳችሁ መልሼ ሳንሰላስል መልሼ በቃ አውርጄ ሳወጣው ምናምን ጥላታችሁ ይድከም። እንደዛ ከዛ በኋላ መጡልኝ እና እነዚህ ናቸው ማለት ነው ከዚህ በፊት ኢንተርቪው ተደርጎ ነበረ የሚለውን ነገር ውስጤ መጣ፣ አስታወስኳቸው በደንብ ማለት ነው። እና ብሎ ነበረ ከእህቴ ጋር አንድ ቀን ብንጋባ ደስ ይለኛል ግን ፈጣሪ ከፈቀደ ብሎ ነበረ። እግዚአብሔር አምላክ እኛ የምናስበው እኛ የምንመኘው መልካም ነገር ሁሉ ያደርግልናል እና እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ በሸራተን አዲስ እንዲህ ሞቅ ባለ ሰርግ ደምቀው ውሏል። ሰርጋቸው መልካም ትዳር ያደርግላችሁ ማለት እፈልጋለሁኝ። ውድና የተከበራችሁ የቻናሌ ቤተሰቦች ያላገባችሁ አግቡ። ጓደኛም ካላችሁ ጓደኛችሁን ወይም ደግሞ የፍቅር አጋራችሁን ጠበቅ አድርጉ። ጊዜው ያስፈራል እና ይህንን ለማለት ነው የመጣሁት። ለዚህ ቻናል አዲስ ከሆናችሁ ሼር፣ ላይክ፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩልኝ። ወዳችኋለሁ፣ አከብራችኋለሁኝ። ቻው።